የተሳካ ጉብኝት ባንድ አካባቢ የሚኖሩ ህዝቦች የጋራ ጥሞች ስላሏቸው የመልካም ጉርብትና መጠናከርና መተባበር መተካ የሌለው ምርጫ ነው። ጥቅሞቻቸው በዘላቂነት ዋስትና እንዲኖረው የተሳካና የመረጋጋት ሁኔታ በቀጠናው ለመፍጠር ደግሞ የግድ የጋራ አመለካከት ማበልጸግ አለባቸው። ከዚህ ከፍተኛ ዓላማ አኳያ ክቡር ፕሬዚዳንት ኢሳያስ አፈወርቂ ከነሐሴ 16 እስከ ነሐሴ 18 ቀን 2011 ዓ.ም ተመረጠ በኡጋንዳ የፈጸሙት ይፋ ጉብኝት በቀጠናችን ሰላምና መረጋጋትና በሌሎች ዓለም አቀፍ ጉዳዮች ያለው አመለካከት በማስማማቱ ረገድ ከፍተኛ ሚና የተጫወተ የተሳካ ጉብኝት ነው የነበረው። በክቡር ፕሬዚዳንት ዩዌሪ ካጉታ ሙሴቬኒ ቃላት ጉብኝቱ ለሁሉም ሰላምና ልማት ወዳድ ሀያል መልእክት ያስተላለፈ ለነኛ የህዝባዊ ግንባር ባህልና ሴቶች ካለማወቅ በኤርትራ ላይ የተለያየ ስም ማጥፋት ላካሄዱ የኤርትራን ሀቅንና ተጨባጭ ሁኔታን ለማወቅ እድል ያመቻቸ ጉብኝት ነው የነበረው። ሁለቱም መሪዎች በንግድና ኢንቨስትመንት፣ በትምህርትና ጤና፣ በሲቪል አቪሽንና መገናኛ የትብብር ግንኙነት ለማስፋት በስምምነት ላይ መድረሳቸው ደግሞ እርስ በርሳቸው የሚተጋገዙበትን ሁኔታ በመፍጠርም ሆነ የአፍሪካውን ቀንድ የልማት ውህደት በማጎላበቱ ረገድ ቀላል ያልሆነ ግፊት ሊፈጥር የሚችል ነው። የአፍሪካ ቀንድ በአገር ውስጥ የሚታዩትን ድክመቶች የተጠቀመበት ከፍተኛ የውጭ ኃይሎች ጣልቃ ገብነት ከግማሽ ዘመን በላይ በፖለቲካዊና ኢኮኖሚያዊ ቀውሶች፣ በጦርነትና ግጭቶች የተራመሰ ቀጠና በመሆኑ በሁሉም የእድገት ደረጃ ባለማችን የመጨረሻ ተርታ ላይ ተሰልፎ የሚገኝ ቀጠና፣ የቀጠናችን የመረጋጋት እጦት ልማትንና እድገትን ስለሚያጨናግፍ ደግሞ የዚህ ቀጠና ህዝቦች በረሃብ፣ በበሽታ፣ በስደት፣ በኋላ ቀርነት ሲሰቃዩ ቆይተዋል። ይህ የጊዜና የእድሎች ከፍተኛ ኪሳራ እንግዲያውስ እንዳለፈው ተመክሮ ለታሪክ ተስፎ ከዚህ በተገኘው አቅጣጫውን የማስተካከል ንቃተ ህሊና ከፍተኛ ትኩረት ሊሰጠው የሚገባ ወቅታዊ ስራ ነው። የኤርትራና የኡጋንዳ መንግስታት ከዚህ ንቃተ ህሊና በመነሳት በሁለቱም ህዝቦች መካከል የቆየውን ግንኙነት ለማጎላበት መልካም ፍላጎታቸውን አረጋግጠዋል። ኤርትራ ደግሞ ለተደረሰው ስምምነት በተጨባጭና በተግባር ለማረጋገጥ አበርትታ ልትሰራበት ዝግጁ ናት።